ሰላም ቢቻል የኢትዮጵያ ህዝብ ተፋቅሮ ተሳስቦ በእውነቴን እኮ ነው ይህ ሁሉ ክፋት ይህ ሁሉ ጭካኔ በራስ ህዝብ ላይ በራስ ወገን ላይ ይህ ሁሉ ጭካኔ ኢትዮጵያ ውስጥ እንደ እውነቱ ከሆነ ዘንድሮ እንደሆነው እኔ መቼም እኔ ዓለም ላይ ሆኗል ብሎ ለማለት በጣም ይከብዳል። በእውነት በዓለማችን በዘር ጭፍጨፋ የሚታወቀው ሩዋንዳ ነው። ሩዋንዳ በአንዲት ትን ቃል በሬዲዮ በተወሰነች ደቂቃ ያቺ ቃል ስንት ሚሊዮን ህዝብ ብታጠፋም ኢትዮጵያ ውስጥ ግን ከዛ በላይ ህዝብ ጠፍቷል። ብዙ አመት ሆኖታል፣ 30 አመት ዛሬም ቀጥሏል ማለት ነው። አሁንም ግን በዚህ አንዱ ወድቆ አንዱ ሲተካ፣ አንዱ ወድቆ አንዱ እየተተካ በዚህ ደረጃ ከቀጠልን መቼም የትም አይደረስም። መቼም ሁልጊዜ ጦርነት ነው፣ ሁልጊዜ ቂም ነው፣ ሁልጊዜ በቃ ህዝብ እንትን ማለት ነው። ሁልጊዜ በቃ እንደዚህ ነው የኢትዮጵያ ነገር፣ እንደዚህ ነው ማለት ነው የሚቀጥለው በእውነት እስከ ዓለም ፍጻሜ ማለት ነው። ግን ህዝባችን ይሄ የሄደበት ያለው መንገድ አንዱ አንዱን ጥሎ የበላይ ሆኖ ከአምባገነን ሆኖ ከመኖር ይልቁንስ ተሳስቦ አንተ ትብስ አንቺ ትብስ ተባብሎ ተጋብቶ ተዋልዶ እንደ ድሮ በፍቅር ቢኖር ለኢትዮጵያ እንዴት ጥሩ ነበረ። በአጠቃላይ ለህዝባችን፣ ህዝባችን ምድር ሳይጠበን ሀብት ሳይጠበን እውነቴን ነው የምላችሁ ምንም ነገር ሳይጎለን እኔ ብዙ ዓለም አይቻለሁ። ነጮች እንዴት ራሳቸውን እንዲህ እንዳቀኑ እንዴት ሰርቫይቭ እንዳረጉ አልፈው ዛሬ ለእኛ አልፈው ዛሬ ለዓለም ህዝብ እንዴት ምን እዚህ ደረጃ የደረሱት በምን እንዴት እንደሆነ ስናይ እኛ ደግሞ ሀገራችን በእንጨት እንደዚህ መሬት ተቆፍሮ ተዘርቶባት ልታበላን የምትችል ምድር እግዚአብሔር ይህንን ሁሉ ጸጋ ይህንን ሁሉ በረከት ሰጥቶን ተፋቅረን በእውነት ተዋደን አብረን መኖር ስንችል ግን በክፉዎች በሰይጣን አምላኪዎች በእውነቴ ነው በሰይጣን አምላኪዎች በክፉዎች የተነሳ ህዝባችን የሞተ ነው። ሀገራችን ድሃ የሆነች ነው። ሀገራችን የማንም የውጭ ሀገር መጫቻ የሆነች ነው። ኢትዮጵያን ማጥፋት የሚፈልጉ በጣም ብዙ ሀገራት ሀያላኖች አሉ። ኢትዮጵያን እንዴት ነው በቃ በአጠቃላይ የማጥፋት የሚፈልጉ መበታተን የሚፈልጉ ግን የራሷ ልጆቿ የራሷ የሆኑ መጥፎዎች ከራሷ እምብርት የወጡ ቆሻሻዎች ልጆቿ ግን ሀገራችንን ለዚህ እያበቋት ነው። ህዝብ በአጠቃላይ በዚህ ደረጃ እየወደቀች ነው ያለችው። ዛሬ ምንም የሚያስደስት ነገር የለም ልንገራችሁና፣ ትግራይ ላይ የሚፈጸመው ነገር አያስደስትም፣ ኦሮሚያ ላይ የሚፈጸመው ነገር አያስደስትም። ሁላችንም እኩል ነን። ግን ዛሬ ላይ እኛ ጨክነን ህወሓት የሚባል ድርጅት መወገድ አለበት ብለን የምንለው ይህ ድርጅት አማራን ብቻ አይደለም ኢትዮጵያን አጥፍቷል። ኢትዮጵያን፣ ባህሏን፣ ታሪኳን፣ ሁሉ ነገሯን ነው ኢትዮጵያን ያበላሸ። ሶ ይሄ ድርጅት መወገድ አለበት። ለትግራይ ህዝብም እንደ ህዝብም የሚጠቅመው ድርጅት አይደለም። ስንቱ የትግራይ ህዝብ ነው ለመሆኑ ደልቶት የሚኖረው? ስንቱ ነው ተሳክቶለት? ስንቱ ነው እውነት ትግራይ እነዚህ ሰዎች ስልጣን ላይ በመኖራቸው የተሻለ ኑሮ ከኢትዮጵያ ውስጥ እየኖረ ያለው? ስንቱ ነው እንደ እውነቱ ከሆነ ስንቱ ህዝብ ነው? ግን ይህ አምባገነንነት በኢትዮጵያ ላይ አይሰራም። ምክንያቱም ከአሁን በኋላ አማራ ለብዙ አመት ለዚህ 30 አመት ሳይገባው በእሱ ላይ የተጠነሰሰው ነገር ሳይገባው በአማራ ህዝብ ላይ የታቀደው ነገር ሳይገባው ለሰላሳ አመት ሲንገዛገዝ ተጎድቷል። ብዙ ህዝቡን አጥቷል። ብዙ ተፈናቅሏል። ብዙ ሰው ሙቷል። ከአሁን በኋላ ግን አማራ እንዳንበሳ ሆኖ መጥቷል። ላይመለስ ማለት ነው። ከአሁን በኋላ እንደውም ጉዳቱ የአማራ ህዝብ በቁጭት በጸጸት አማራ ተብሎ ስለተገደለ አማራ ተብሎ ስለተፈናቀለ ከአሁን በኋላ እንደውም የአማራ ህዝብ በጣም በከፍተኛ ሁኔታ ከመቼውም ጊዜ በላይ ማንነቱን ላያስደፍር ማንነቱን ላያስነካ ተነስቷል። ሶ ይሄ ህዝብ ቁጥሩ ብዙ ነው። ከኢትዮጵያ ህዝብ አለ ከሚባለው ቁጥር የአማራ ህዝብ ነው ቁጥሩ የሚበዛው። በሴራ ላይክ እንደሚፈናቀለው እንደሚገደለው ቁጥሩ ተቀንሶ ከኦሮሞ ህዝብ ያንሳል ተብሎ የተመዘገቡ እውነት እንዳይመስላችሁ። ዝም ብሎ ኢማጂኔት ማድረግ ራሱ ይቻላል ስለ አማራ ህዝብ ቁጥር ለማወቅ ማለት ነው። እና እኔ ግን ደስ የሚለኝ የነበረው በቃ ተባብሎ ይቅርታ ተባብሎ የኢትዮጵያ ህዝብ በእውነት እውነቴን ነው አርፎ ሁሉም በየክልሉ ሼር እየተደራረገ ለምን አይኖርም? በበቀል የትም አይደረሰም። ማንም ማንንም ካሁን በኋላ ማሸነፍ አይችልም። አማራን በተለይ ካሁን በኋላ ማሸነፍ አይቻልም። ለምን? በቃ አበቃ። አማራ ተነሳ። ትናንትና ያችሁ አይደለ የትግራይ ብልጽግና እንግዲህ ትክክለኛ ፌስቡክ ፔጁ አይደለም ይባላል። እንደ እውነቱ ከሆነ ለምን ይሄ ፔጅ በቅርብ ጊዜ የተከፈተ ስለሆነ
ያ ሰው በተናገረው የተነሳ ዛሬ ራያ ላይ የአማራ ህዝብ ተነሳ፣ ቆርጦ ተነሳ። ህዝብ ካሁን በኋላ ርስቱን ላያስነካ፣ ማንነቱን ላያስደፍር የአማራ ህዝብ ካሁን በኋላ ቆርጦ ተነስቷል። ወደ ኋላ አይልም። ከዚህ በኋላ እውነቴን ነው የምላችሁ፣ ዝም ብሎ ከመሞት ዝም ብሎ ከመፈናቀል ዝም ብሎ ከመሞት ዛሬ ጠላቶቹን ገሎም ሆነ ሞቶም ሆነ ክብሩን አስጠብቆ የአማራ ህዝብ ራሱን ማስከበር በቃ ተነስቷል። የእውነቴን ነው የምላት፣ ታጥቋል። የአማራ ህዝብ ከአሁን በኋላ ነቄ ነው። በትናንት ነው ከትናንት ወደ አንድ ነገር አባይ ሚዲያ ላይ አይታችሁ ከሆነ እድሜ ልክ የአማራን ህዝብ የሰኔ 15ቱን ነገር እያነሳን ህዝባቸውን እንበታትናለን፣ የአማራን ህዝብ አንድነት እንሰብራለን ብለው የሚያስቡ የአማራ ጠላቶች አባይ ሚዲያ ላይ አንዱ ተነስቶ በጣም በቃ ውስጥ አዋቂ ነኝ ብሎ የሰኔ 15ቱን ግድያ በቃ ቀዶ ነው የሰፋው። ቀዶ በአባስቶ ቀዶ ሰፋው። ምክንያቱም ምናልባት ይህ ሰው በድፍረት ስለ ሰኔ 15ቱ ራሱ እንዲህ ሊናገር የቻለበት ምናልባት እሱ አንደኛው የዚህን የሰኔ 15 በአማራ ላይ የተሰራ ሴራ ኦርጋናይዝ አድራጊ ሊሆን ይችላል ብዬ ነው የተጠራጠርኩት። ምክንያቱም ይህን ያህል ፓወር ያለው ሰው ከሆነ ኢትዮጵያ ላይ በዚህ ደረጃ ምንም ጥያቄና መልስ የለም። አማራን ለማጥፋት ከተሰራው ሴራ አኳያ ይህ ሰው ማን ያውቃል አንደኛው አለ መሆኑን። ግን እኔ ከምንም ነገር በላይ ያስደሰተኝ ምን እንደሆነ ልንገራችሁ። ዛሬ ላይ አማራ ምንም ማንም ሰው ቢያወራ ምንም ነገር ቢል የአማራ ሕዝብ እንደማይለያይ የአማራ ሕዝብ አንድነት ብረት እንደሆነ ትልልቁ አንትን አክቲቪስት ነኝ እንደውም ኢሞሽናል ሁኜ ሁሉ ጻፍኩኝ የሰውየው ነገር አናዶኝ። ግን የሚገርማችሁ ትልልቆቹ አክቲቪስት ሁሉ ኢግኖር አድርገው ቦታ ሳይሰጡት አለፉት። ቦታ ሳይሰጡት ሚንስ የአማራን ሕዝብ ካሁን በኋላ መበታተን አይቻልም። የአማራ ህዝብ በዚህ ሰኔ 15 ጉዳይ ተጣርቶ ይቅርታ የሚጠይቀውም ይቅርታ ይጠይቃል። የተሰራ ወንጀልም ካለ ይታያል፣ የሚፈረድበትም ይፈረድበታል። ጊዜው አሁን ስላልሆነ ብቻ ነው ይህንን ማንሳት የማያስፈልገው። ግን አሁንም በዚህ ጦርነት የአማራ ህዝብ አንድ መሆኑን ሲያውቁ፣ በአንድ ትንፋሽ መተንፈሱን ሲያውቁ ግን ዛሬም የአማራ ጠላቶች ዛሬም የአማራን አንድነት የማይፈልጉ የአማራን ህዝብ ለኪሳቸው ለፖለቲካቸው መጠቀም የሚፈልጉ ድርጅቶች በየሚዲያው እኔ ነበርኩኝ፣ እኔ ተናግሬ ነበር፣ እኔ ነኝ እንደዚህ ብዬ ነበር፣ አስጠንቅቄ ነበር እያሉ ዛሬ በአደባባይ የወጡ መጮ ጀምሯል። ግን ጀግናው የአማራ ህዝብ ግን የወንድማማች ነው። የአማራ ህዝብ ምንድን ነበር አንድ ጥቅስ የሰማሁት፣ የአማራ ህዝብ እርስ በርሱ ሲገዳደል ደም ለመመለስ ብሎ ይገዳደላል፣ ግን በሀገሩ ጉዳይ ከሆነ ግን ይሞታል። በጣም ብቻ ደስ የሚል ጽሁፍ፣ አንድ ጽሁፍ አይቼ ነበረ የሆነ ሰው ቶሚ ይሁን ማን ይሁን የጻፈው ጽሁፍ፣ ይሄ ነው እውነቱ። እና ዛሬ የፈለገው ቢድ የመጡበትን ሁሉ መንገድ ተመልከቱ። እንደ አዲስ የአማራን ህዝብ ግን ህዝባችንስ አይበታተንም። አሁን በተለይ በአሁኑ በዚህ ቪዲዮ ያየሁት በዚህ እንትን ያየሁት የተረዳሁት ነገር ግን ምንድን ነው፣ የአማራ ህዝብ ካሁን በኋላ በማንነቱ ለሚመጣ ህዝብን በታትኖ እርስ በርስ ችግር ቢኖረውም እዛው ቤቱ ይጨርሰዋል እንጂ ካሁን በኋላ ሌሎቹ ገብተው የአማራን ህዝብ እንደማይበታትኑት ታየ ማለት ነው። ምንም ከዚህ በኋላ እንትን ሁሉ አዘጋጅተናል፣ ቪዲዮ አዘጋጅተናል የአማራን ህዝብ ለመበታተን ብለው ምንም ነገር ቢደክሙ ህዝባችን ካሁን በኋላ ከአንድነት ውጪ ጠንክሮ እነሱ በሚፈልጉት መንገድ ሂዶ እንደማይበታተንና የእነሱ የፖለቲካ መጠቀሚያ እንደማይሆን አሳያቸው ነው የሚባለው። አማራዬ አሳያቸው፣ አማራዬ ሙሽራዬ፣ በእውነት እውነቴን ነው አሳያቸው። እንዴት ደስ እንዳለኝ እኔ እንደውም በቃ ያው ኢሞሽናል ሁኚ። ወይኔ ፈርቼ ጭምር ነው ፈራው፣ ወይኔ ህዝባችን ይበታተን ይሆን እንዴ በዚህ ይሄን ነገር ደግሞ ሰምቶ ብዬ። ግን የእኛ ህዝብ ቀድሟል፣ አማራ ቀድሟል። ቀድሟችኋል፣ አማራ በቃ በልቷችኋል። ስለበላችሁ ምንም ብትሉ ከዚህ በኋላ እኔ ነበርኩ ለከሌ ፈትፋች፣ ለከሌ ቆራጭ፣ ለምናምን አንተ እንግሊዝ ሀገር ተቀምጠ ዛሬ ከስንት ጊዜ በኋላ ምንም ሰዓቱ ባልሆነበት ሰዓት የአማራ ህዝብ አንድ ሆኖ መታገል ባለበት ሰዓት ወጥተህ ስለ አማራ ለመበታተን ያወራኸው ቱልቱላ ይሄው ማንም ሰው የአንተን ቃል ዞር ብሎ ሳይሰማ ቀረ። ኤኒዌይ እና ያለ ነገር ይሄ ነው። ብዙ እንትን አልልም፣ ብቻ ጉራ ብቻ ልድገምላችሁና ልዝጋ አደል እንዴ? እውነቱ ይሄ ነው። ምን ነው ታለቅሳላችሁ? አዲስ ነገር አለ እንዴ? የሚያለቅስ ምልክት
መቼም እኮ እርግጠኝ በዚህ አንድ ነገር ማለት ፈልገው የተጀመረው ነገር ጦርነት ነው። ይህ ጦርነት ደግሞ በተቻለ ሁሉ መጠን የአማራን ሕዝብ ቀንሶ የአማራን ሕዝብ ጎድቶ ለማለፍ በጣም ብዙ ስራ እየተሰራ ነው። ይህ ምንም አይነት ነገር ቢፈጠር የአማራ ሕዝብ ይህ ነገር እንደሚፈጠር ማወቅ አለበት። ሊፈጠር የሚችለው ነገር ሁሉ እንደሚፈጠር የአማራ ሕዝብ መጠበቅ መቻል አለበት። ሚንስ ምንም ነገር ቢፈጠር በቃ እንጠብቀው፣ ሊከሰቱ የሚችሉ ነገሮች ሊኖሩ ስለሚችሉ ብዙ ማዘን አያስፈልግም። ምክንያቱም የገባ ነው ጦርነት ነው። እድሜ ልክ እንዳልኳችሁ እድሜ ልክ ከመሞት እድሜ ልክ ቀስ እያሉ እየተሸረሸሩ ከመጥፋት ዛሬ አንድና አንድ ብሎ ሙቶ መብትን ማስከበር መጠናከር ስለሚያስፈልግ መቼም ያው አንቺ ውጭ ሀገር ተቀምጠሽ ነው ይሄንን የምትሉ ብዙዎች አላችሁ፣ ግን ማረግ መኖር አይበሉት። እኔ ልንገራችሁ በዚህ ሰዓት እንደው ኢትዮጵያ ገብቼ ለወታደር ውሃ ባቀብል ይሻለኛል። እዚህ አይኔ ጠፍቶ እንቅልፍ አልተኛ ምናምን ስቃይ ውስጥ ነኝ ያለሁት፣ እንደ እውነቱ ከሆነ ማለት ነው። እና ምንም ማረግ አይቻልም። በቃ ያለው ነገር ይሄ ነው። ለምን ዝም ብንል አማራ ዝም ብሎ ከተቀመጠ እድሜ ልክ መሞትና የመጥፋት እድል ነው የሚገጥመው። ሚስ ከዚህ ከተጫነበት ጫና ከየደረሰበት ካለው መከራና ስቃይ ግን ለመገላገል በቃ ቢያንስ ጠላቶቹን ለመቀነስ ዛሬ ላይ መሞት አለበት። በደም ካልሆነ በስተቀር የአማራ ሕዝብ ነፃ ሊወጣ የሚችል አይመስለኝም። ሚንስ ማንኛውም ለሚከሰቱ ነገሮች ጠላቶቻችን ስራዬ ብለው ተዘጋጅተዋል። አማራን ለማጥፋት አንዳንድ ነገር ሴራዎች እየተሰሩ እንዳሉ እየሰማን ያለ ነው። ከሆነም እንኳ ለዚህ ትግል ለዚህ ነፃነት መስዋዕት ለሚሆኑ ወገኖቻችን ዘላለማዊ ታሪካቸው ይጻፋል። ግን ምንም ማድረግ አይቻልም። ያለው ነገር ይሄ ስለሆነ ሁላችሁም ለሚፈጠረው ነገር መፍራት መጸለይ እንዳለ ሆኖ ግን ሊፈጠሩ ለሚችሉ ነገሮችና እግዚአብሔር የጻፈው ነገር ካለ አክሴፕት ማድረግ ያስፈልጋል። ሌላው እኛ የዛሬ ወር በቀደም ብያችኋለሁ፣ የዛሬ ሁለት ወር ማናስቦት ነበር ዛሬ ወልቃይትና ራያ ነጻ ይሆናሉ ብሎ? በእውነት ሰው ልጅ የሰው ልጅ ካዘጋጀው የሰው ልጅ ፕሮግራም ካደረገው የእግዚአብሔር ፕሮግራም ይበልጣል። እኔ ይሄንን ያየሁት በዚህ እንደዚህ በቀላል በዚች በቀላል ሰዓት ራያና ወልቃይት የአማራ አርስቶች የተባሉት የተወሰነው ተመልሶ በዚህ ደረጃ ማየት መቻል ማለት ጌታ ምን እንዳዘጋጀልን ነገ አናቀው። በእውነት የእግዚአብሔር ነው የሚበልጥ። እኔ ይሄንን ነው የምለው። በአሁኑ ሰዓት ግን ያው እንደ ሰው መዘጋጀት አለብን። እግዚአብሔር ያዘጋጃል፣ የሰው ልጅ ይፈጽማል። ምንድነው የሰው ልጅ ያስባል፣ ይመኛል፣ እግዚአብሔር ይፈጽማል ነው ሁሉን ነገር። በመከራችን ብዛት በደረሰብን ግፍ የአማራ ሕዝብ እናቶች እንባ፣ የአማራ አባቶች እንባ፣ የአማራ ሕፃናት እንባ፣ የታረዱ የሕፃናት ድምፅ፣ የታረዱ የሕፃናት እንባ ዘንድሮ ፈርዷል። ይሄንን ስንል ብዙዎቹ የትግራይን ሕዝብ በመጥላት ወይ ምናምን ምናምን አድርገው አይደለም። የትግራይ ሕዝቦች ሕዝብን ብትሆኑ ሎጂኩን ማሰብ አለባችሁ። ህወሓት በሚባል ድርጅት ከአብራካችሁ በወጣ በእናንተ ድርጅት ነው የአማራ ሕዝብ ከእርስቱን አቶ ሕዝባችን ታርዶ ተፈናቅሎ ይሄ ሁሉ መከራና ችግር እየደረሰበት ያለው። ይህንን እስካላመናችሁ ድረስና እናንተም ይህ ወንጀል በአማራ ላይ የተሰራው ትክክል ነው ብላችሁ የምታስቡ ከሆነ እናንተም እኛ ከህወሓት ለይተን አናያችሁም። ትክክለኛ ግን እውነት ሎጂክ የምታስቡ ከሆነ ግን በአማራ ላይ የተሰራው ይህ በደል በእናንተ ላይ ቢደረግ ምን ትላላችሁ? ዛሬ ወንጀለኞቹን ለመያዝ በሚደረገው ጦርነት ይሄ ሁሉ ስታለቅሱ፣ የአማራ ህዝብ ግን እንደ ህዝብ እንዲገደል፣ የአማራ ህዝብ እንደ ህዝብ እንዲፈናቀል ግን ለስንት ዘመን መከራ ሲደርስበት የኖረ ህዝብ ነው። ለራሱ ራሱን ነፃ ለማውጣት ተገዷል። ይህ ህዝብ ስለተገደደ ዛሬ ለሚያደርገው ትግል ህዝባችሁን እናንተን ስለጠላ ምናምን አይደለም። አማራ ለነጻነቱ እናንተ ለነጻነታችን ታገላችሁ ብላችሁ እንዳላችሁት ከናንተ የወጡት ከናንተ አብራክ የወጡት የህወሓቶች አማራን በጠላትነት ፈርጀው ማኒፌስቶ ሰርተው ነው አማራ ለ30 ዓመት የታረደውና የተገደለው። ሚንስ ካሁን በኋላ ማንም ተሸናፊ ማንም አሸናፊ አይሆንም። ልንገራችሁና ምክንያቱም የአማራ ህዝብ ተነስቷል። ሴፊኒ እግዚአብሔር ደግሞ የእግዚአብሔር መልካምነት ከትንሿ ኮሪያ አርጋችሁ ያስቀመጣችኋትን ትግራይ ይህ ሁሉ መሳሪያና ይህ ሁሉ ነገር ከአማራ ናት ላይ ወርዷል። ትልቁ ነገር ልንገራችሁ፣ ይህ በእግዚአብሔር ነው የሆነው። አማራ ብቻውን ችሎ ምንም ትልቅ ህዝብ ቢሆን ምንም ጀግና ቢሆን በያዛችሁት እሳት በአከማቻችሁት ይህ ሁሉ መሳሪያ ብዙ ጥፋት ሊያጠፋ ይችላል። ጊዜውን ጠብቆ ግን ከብዛቱ የተነሳ
ማሸነፍ አይቀርም ነበር። ነገር ግን እግዚአብሔር በመክንያት ይህዝብ ነጻ እንዲወጣ ዛሬ ላይ መንግስትም ያገዛው እንግዲህ በታች በላይ ተብሎ ይህ በተለይ ተከማቸ መሳሪያ ካማራናት ላይ እንዲወርድ ተደርጓል። ዋናው ትልቁም ነገሩ ይሄ ነው። ከዚህ በኋላም ግን እውነት አምባገነንነት ካልፈለገ ህዋሃት የትግራይ ህዝብ ሰላም ከአማራ ህዝብ ጋር መኖር ከፈለገ ጊዜው አረፈደም። መቼም አረፈደም ጊዜው። መስማማት ይቻላል፣ ሰላም መሆን ይቻላል፣ አብሮ መኖር ይቻላል። ግን አይደለም አንዱ የበላይ አንዱ የበታች ነው። አማራ በገዛ ርስቱ በገዛ መሬቱ ላይ እየታረደ እየተፈናቀለ እየተገደለ ግን ያ ግን ከዚህ በኋላ አይሰራም። በቃ ካሁን በኋላ አማራ እንትኑን ተክሏል። ምንድነው የሚባለው? መሰረቱን ተክሏል። አሁን አማራ ከዚህ በኋላ መሰረቱን ተክሏል። ምን ፈልገው? ይሄ ደግሞ በእግዚአብሔር ነው የሆነ። በእርግጠኝነት የዛሬ 6 ወር 4 ወር 5 ወር የህወሓት ሰዎችም ሆናችሁ የህወሓት ደጋፊ የሆነ የነበራችሁ ሰዎች አማራ ይሄ ነገር ይከሰትለታል፣ ይህ ይሆናል፣ ወልቃይት ራያ የአማራ ህዝብ እዚህ ደረጃ ይደርሳል ብላችሁ አላሰባችሁም። ግን ይሄ የሆነው በእግዚአብሔር ነው። እውነቴን ነው፣ በማንም አይደለም፣ በእግዚአብሔር። አማራ እንደውም አልታገላችሁም፣ ገና ጦርነትም አልተነሳም፣ አልታገላችሁም ነበር። ነገር ግን ይህ የሆነው እግዚአብሔር ስለፈቀደና በእግዚአብሔር ፈቃድ ነው። ሚንስ እግዚአብሔር የአማራን ህዝብ ረድቶታል። ይህ እንትን ምህላ እንኳ ጎንደር ላይ ይኸው ስንት ቀኑ ነው። ይህ ህዝብ ጿሚ ነው። ይህ ህዝብ ጸላይ ነው። አባቶቻችን በገዳማት ያሉ አባቶቻችን ጸላዮች ናቸው፣ ጿሚ ናቸው። ስለ ህዝባቸው ራሳቸውን በብረት እየገረፉ መከራ እያዩ ጥሬ እየበሉ ለስንት ዘመን ጮኸዋል፣ ለስንት ዘመን አልቅሰዋል። ያ ነው የፈረደው፣ እግዚአብሔር ነው የፈረደው። እውነቴን ነው የምላችሁ፣ በዚህ ዘመን ማለት ነው እንጂ አማራማ ጦርነት ከእናንተ ጋር አልገጠመም ነበር። ያው በጥጋባችሁ እናንተ ጀመራችሁ፣ በጥጋባችሁ የጀመራችሁ ጦርነት ደግሞ ለራሳችሁ የሆነ ነው ያለው። ለእኛ ደግሞ ለአማራ ህዝብ ደግሞ እግዚአብሔር ሸክሙን አቅሎለታል ነው የምለው። ለብዙ ነገር እንደ ኢትዮጵያም አሁን መንግስትም ይህንን ነገር ከተጠቀመበትና መስመር አስይዞት አስተካክሎ ከሄደ እንደ ኢትዮጵያ ሊያድንበት የሚችለው ኢትዮጵያ ከመበጣጠስ ከመቦጫጨቅ ከብዙ መጥፎ ነገር ኢትዮጵያ ሊያድንበት የሚችለው ሰዓቱ ይሄ ነው። ይህ ጦርነት ነው። ይህ መፍትሄ፣ ይህ ጦርነት መፍትሄ ሊሆን ይችላል ለቀጣዩ ማለት ነው። እና ያለው ነገር ይሄ ነው። አንድ ጊዜ ብቻ ጉራ ብቻ ልበልላችሁና ልሂድ። ማታ በራሪ ነኝ ወደሆነ ሀገር፣ ምንም ሻንጣዬን እንኳ አልዘጋሁም። ስድስት 66 ነው ቲፒኤልኤፍ። እውነት ነው ይሄ ይሄ እውነት ነው እውነት ነው። ብዙ የምትሳደቡ አላችሁ ምናችሁ፣ እኛ በምን እንደምንበልጣችሁ ልንገራችሁ። እኔ የሸርሙጣ ልጅ አዝማሪ እንደዚህ ምናምን ብላችሁ ትሰድቡኛላችሁ። በመሰረቱ እኔ በጣም የተከበረ ቤተሰብ ያለ ልጅ ነኝ። ያሳደገኝ የሚያቀኝ እንደዛ አይደለሁም። እኔም እንደዛ አይደለሁም። ይሄ ትክክለኛ ህይወቴን ለሚያቅ ያቀኛል። ስዊዘርላንድ የሚያቀኝን ሰው መጠየቅ ትችላላችሁ፣ ማንነቴን ማለት ነው። ግን እኛ ከእናንተ የምንሻለው ዛሬም ቢሆን ከእናንተ ጋር ምንም አንፈልግም። ከእናንተ በቀደም ነግሬያችኋለሁ። ከእናንተ ምን እንፈልጋል? የአማራ ህዝብ ምን ይፈልጋል ከእናንተ? ምንም ነገር አይፈልግም። እውነቴን ልንገራችሁና እናንተ ይሆናል ከአማራ ህዝብ የምትፈልጉ ከባህር ዳር ነቅላችሁ መቀሌን የምታበሩት መብራት ከአማራ ክልል ነው የሚሄደው። ግን እንደ ህዝብ ማለት ነው፣ እንደ ሰው። ምክንያቱም እኔ የምኖረው ኢሮፕ ነው። በጣም ብዙ ዓለም ዞር ያለው በጣም የነጮቹን አኗኗር አውቀዋለሁ። ሚንስ የሰው ልጅ ሰው ነው። እንኳን አይደለም የትግራይ የኦሮሞ የሌላው ሌላ ብሔር ብሔረሰብ ይቅርና ሰው ሆኖ የተፈጠረ ሁሉ አብሮ መኖር አለበት። እዚህ ዓለም ላይ የእውነት ኤግዚስት አድርጎ እየተኖረ ነው ያለው። ሰው የሆነ ሁሉ በእኩልነት እየኖረ ነው። በዛ ምክንያት እናባብላችኋለን እንጂ አሁን እዚህ ለምትሳደቡት እኛ ምንም አንፈልግም። ምድራችን ሰፊ፣ ምድራችን ሀብታም፣ ምንም ነገር አንፈ እናንተ ናችሁ እኮ እኛን አማራ ብላችሁ ጠልታችሁ ላንቃችሁ ልትገሉን የሆነ እንጂ እኮ እኛ አይደለንም። ሚስ በእርግጥ ከዚህ ከሰላሳ ዓመት ወዲህ የተወለዳችሁ ብሬንዋሽ የተደረጋችሁ በእነዚህ በህወሓት እውነቱን አታውቁትም። እውነት አማራ ህዝብ ማን ነው? እውነት እነዚህ የ666 ተልእኮ ያላቸው ቲፒኤልኤፍ አመራሮች እውነት ምንድን ነው የሚፈልጉት? እውነት ለትግራይ ህዝብ አስበው ነው ወይ የሚለውን አታውቁትም። አልፈርድባችሁም። ምክንያቱ የተነገራችሁ ውሸት ነው። ጭንቅላታችሁ የተጻፈላችሁ ውስጣችሁ ውሸት ነው የተጻፈላችሁ ገና ከልጅነታችሁ ጀምሮ።
አይ ቲንክ ይጦርነት አልፎ ዘመኑ የትንሽ ሰልጠን ያለ ስለሆነ በእንግዲህ በቴክኖሎጂው ያው እንድ ከተቻለም እንግዲህ እናንተም እየመጣችሁ በርቀት በዚህ 30 ዓመት ወጣቶች ታቁታላችሁ። አማራ ክልል ኖራችኋል፣ አዲስ አበባ ኖራችኋል። እንደ ድሮ አይደለም። ያሁን ዘመን የትግራይ ልጆች 100% የአማራን ጥቅም የኢትዮጵያን የእያንዳንዱን ባህል ታቁታላችሁ። ግን ያው አምባገነንነት ይመስለኛል እንቢም የምትሉት ብዬ አስባለሁ። በሌላው ያው የተነገራችሁ የድሮ የተተረከላችሁን ታሪክ ይዛችሁ ነው ዛሬ በአማራ ሕዝብ ላይ ይሄንን የምትሉት። እኔ እኮ አማራ ነኝ እኮ አማራ ሁኜ ግን ዛሬም ማስበው ምክንያቱም በልጠናችኋል፣ ታውቃላችሁ፣ በብሬን በልጠናችኋል። ስለበለጥናችሁ ስብከታችን ሁሉ ሰላማዊ ነው። ለዚህ ነው አማራ የተሻለ ስልጡን ሕዝብ ነው ብለን የምንለው፣ ስብከታችን ሁሉ ሰላማዊ ነው። አይታችሁ ከሆነ አንድም የኦሮሞ አክቲቪስት ከአማራ ጋር ለመኖር ወይ ከሌላው እናንተንም የሚፈልጓችሁ ያው በምክንያት ነው፣ ጉልበት እንድትሆኗቸው አማራን ለማጥፋት ወይም የሚፈልጉትን ለማግኘት በስልጣን ደረጃ የሚፈልጉትን መሬት ለመውሰድ እናንተን እንደ አንድ ማን ነበር ትናንት አፍንጫ ሲነካ አይና ይለቅሳል ሚኒሶታ ላይ ያሉ አንዳንድ ሰዎች በጣም የትግራይ ምንድነው ህወሓት ተነካ ብለው እሪ ሲሉ ምንድን ነበር ጌትሽ ነው መሰለኝ ጽፎ ያየሁትና አፍንጫ ሲነካ አይና ያለቅሳል የሚባለው ተረት ተርቶ አይቼዋለሁ። ያ ማለት በምክንያት እናንተ ህወሓቶችን ትፈልጓቸዋላችሁ እንጂ የኦሮሞ ህዝብ እኮ በዚህ 30 ዓመት ማለት ነው በጣም ከአማራ ኦልሞስት ማለት ይቻላል ያው አማራ ላይ በጣም የከፋ ጥላቻም ቢኖራቸው ስፔሻሊ በኢንቨስትመንት ዙሪያ አማራ ተመልሶ ይመጣል ወይም ደግሞ ጎረቤት ስለሆነ አማራ እንደምንም ብለን ወደ ክልላችን ጠቅልለን እናስገባዋለን አማራን ህዝብ ማጥፋት አለብን የሚለው ጭንቅላታቸው ውስጥ ስለነበረ በኢንቨስትመንትም አማራን ክልል አላለሙም። የተቻላቸውን ሁሉ አማራን ክልል አጥፍተውታል። ኦሮሚያ በእርግጥ ለምታለች፣ በጣም ብዙ ነው። እኔ በአይኔ ስላየው ነው የምነግራችሁ። በጣም ለምታለች ኦሮሚያ። ከአዲስ አበባ ወጣችሁ ወደ ናዝሬት ምናምን መንገድ እንኳ ስትጀምሩ የመንገዱ የሃይዌይ የቻይናው ትልልቅ ፋብሪካ የተተከለው ኢንቨስትመንት በሙሉ እዛ ሀገር ነው የፈሰሰው፣ ኦሮሚያ ላይ ነው የፈሰሰው። ችግር የለም እንኳን ፈሰሰ፣ ምክንያቱም ቀሪው ዘመናችንም አማራም በራሱ ላይ ኢንቨስት ማድረግ ይችላል ማለት ሚንስ። ያንን ያደረጋችሁት አማራጭ ስለሌላችሁ ነው። ለምን ኦሮሚያ ላይ እየሰራችሁ ኢኮኖሚው ገንዘቡ ግን የምትወስዱት እናንተ ናችሁ። ይህ ሁሉ ንብረት ይህ ሁሉ ሀብት ከዓለም ዓለም ይህ ሁሉ የድሃው የኢትዮጵያ ሕዝብ ንብረት ተዘርፎ ያልተሰራ ምን ጉድ አለ? እና ኦሮሚያ ላይ ኢንቨስት ተደርጎ የኦሮሞ ሕዝብ ተጠቀመበት ማለት አይደለም። ግን ያው አሁን የተሰራው ነገር መንገዱም እንኳን ተሰራ፣ መብራቱም እንኳን ተተከለ፣ ፋብሪካው እንኳን ኦሮሚያ ተተከለ። ምክንያቱም ካሁን በኋላ ሀብትነቱ የኦሮሚያ ሕዝብ ስለሆነ። አማራ ክልል ግን ያልተደረገም፣ ምን ነገር አልተደረገም። ምክንያቱም በአንድ ቀን የአማራ ህዝብ ምክንያቱም ስለሚፈራ ከተነሳ የአማራ ህዝብ ጀግንነቱ ስለሚታወቅ ኢንቨስት ከተደረገ ከተሰራ ወይ ተገንጥለውም እንዳሰቡት ከሄዱ ያ የተተከለ ማሽን ያ የተተከለ መሬት ለአማራ ስለሚጠቅም ያንን ሁሉ ካልኩሌት በማድረግ ነው። አማራ ላይ ምንም ነገር ሳይደረግ ዜሮ ዜሮ ተደርጎ ክልላችን ከአዲስ አበባ መቀሌ ድረስ ያለው ወይ በአማራ ክልል የተሰራው አባይን አቆራርጦ ምናምን የተሰራው ሃይዌይ ድሮ አይገባኝም ነበር፣ ዛሬ ነው የሚገባኝ። ድሮ ብዙ ነገር አላቀ አይገባኝም ነበር። እና ያ የተደረገው ለራሳችሁ ሲባል ነው ያደረጋችሁት፣ ያንን ለራሳችሁ ስትሉ ነው። ምክንያቱም እንዴት አድርጋችሁ ወደ መቀሌ ኢንቨስት ማታችሁን በአማራ ክልል ታሳልፋላችሁ? የእናንተ ምርት ስለሆነ ወደኋላ የሚቀርባችሁ የግድ ያችን መንገድ ሰርታችኋታል። ሌላ አማራ ክልል ግን ድሃ ነው ህዝባችን ያደረጋችሁት። ህፃናት ልጆች መሬት ላይ እንዲማሩ አድርጋችሁታል። ትምህርት ቤት፣ ጤና ተቋም አንዲት ነገር የለችም። አማራ ክልል ያሳዝናል። ያሳዝናል ስላችሁ ያሳዝናል። ደብረ ማርቆስ ሆስፒታል የዛሬ አመት ከምናምን እኔ እዛ ነበርኩ። አጎቴ ሆስፒታል ታሞ እሱን ለማስታመም ሆስፒታል ሄጄ እኔ እንዲህ ታምም ያለሁ ለምን የተሰበረ ወንበር። እውነቴን በእውነት እውነቴን ነው። አሁንም ደብረ ማርቆስ ሆስፒታል የሚሰሩ ሰዎች ካላችሁ እሱን ወንበር ፎቶ አንስታችሁ ስክሪንሾት ፖስቱት ፌስቡክ ላይ። የተሰበረ ወንበር ይሄ መደገፊያው የተሰበረ ነው። እግሩ ተሰብሮ በድንጋይ ላይ አንዱ የአንዱ እግር ድንጋይ ከስር ኮምፕሮማይዝ ተደርጎበት እዛ ላይ ነው ሰው የሚቀመጠው። ሚስ ይሄ ሁሉ ድህነት ህዝባችን ላይ የተፈጸመው ከበጀት አንጻር ከምን አንጻር ህዝባችንን በማሳነስ አማራ የሚባለው ማህበረሰብ ድሃ ሆኖ ሜንታሊ ተጎድቶ ህፃናት በቃ ዜሮ እንዲሆን ተደርጎ ስራዬ ተብሎ የተደረገው ይሄ ከአማራ ጥላቻ የመጣ ነው።
ምንም ጥያቄና መልስ የለም። የተቻላችሁትን ሁሉ ሰርታችኋል። ነገር ግን 30 ዓመት ነው ያንን የሰራችሁት። አማራ ሀብታም ክልል ስለሆነ፣ ህዝቡ ስልጡን ስለሆነ፣ ቁጭት ስላለበት ካሁን በኋላ የአማራ ሀብታሞች እስከዚህ ስለሆኑ በአሁኑ ሰዓት አለ የሚባለው ሀብታም የሚባሉት አማራ ናቸው። በኢኮኖሚ ደረጃ ማለት ነው። በተወሰነ ጊዜ ውስጥ አማራ ክልል ይለማል። አማራ ክልል ሀብታም ይሆናል። እልክም ቁጭትም ስላለበት ውጭ ያለው አማራም አገሩን ያለማል። ይሄ ነው ግን ዝም ብላችሁ የምትሳደቡት አሁን ዝም ብላችሁ እናንተ ምናምን የምትሉት የታጠበ ጭንቅላታችሁ የታጠቡ ሰዎች ቁጭ ብላችሁ ብታስቡ ይሻላል። ምክንያቱም አማራ ለእናንተ ኢምፖርታንት ነው። በጣም ነው የሚያስ ለመተንፈስ አማራ ያስፈልጋችኋል። የትግራይ ህዝቦች ሁለት ሶስት ጊዜ ቁጭ ብላችሁ ማሰብ ያለባችሁ አማራ ጋር ብንጣላ ከአሁን በኋላ በተለይ አማራ እየሄደበት አማራ እናጠፋል አይቻልም። ለምን መሰላችሁ? 50 ሚሊዮን አማራን 7 ሚሊዮን የማይሞላ ህዝብ ሊያጠፋው አይችልም። የፈለገው መሳሪያ በተለይ አሁን ደግሞ በቃ መሳሪያውም የምትመኩበትም ምንም ነገር በቃ ዜሮ ገባ። ስለዚህ ከአማራ ህዝብ ጋር ከመስማማትና በሰላም መኖር ነው የሚያስፈልገው፣ ሁሉም ማለት ነው። ከተቻለ ሁሉም የኦሮሞም ደቡብም አፋርም ኢትዮጵያ የምትባለውን ነገር ሀገር ለጠላት አሳልፈ ለነጮች ኢትዮጵያን መበታተን የሚፈልጉ እንድትበታተን የሚፈልጉት ነጮች ናቸው። የውጭ ጠላት አላት ኢትዮጵያ። እንደ ሀገር የተከበረች ብዙ ታሪክ ያላት ሀገር ስለሆነች ኢትዮጵያን ለመበታተን የማይሰራ ስራ የለም። እና ማንኛውም ኢትዮጵያን ዝም ብሎ ጠልቶ አይኔ ኢትዮጵያን አልወዳትም ዳውን ዳውን ኢትዮጵያ ምናምን፣ ከዛስ ድንጋይ ትበላለህ ዳውን ዳውን ኢትዮጵያ ብለህ። ከዛ ደግሞ አማራን ያው አማራ ምንም አይጎልበትም ተገንጥሎ ኢትዮጵያ የምትባለዋን ሀገር በአማራ ካርታ ይዘን አስተካክለን እንኳ እኛ መኖር እንችላለን ኢትዮጵያ የምትባለውን ሀገር። ከዛ ላይ አማራን መምታት ሲያቅተ አማራ እንደውም እንደ ሀገር ራሱን ከቻለ ኢኮኖሚው የራሱ ይሆናል። የሚፈልገውን መሳሪያ መግዛት ይችላል። ጀግና ህዝብ ነው፣ መንካት አይቻልም። ካልሆነ ይቀጠቅጠሃል እየመጣ ክልል ውስጥ ማለት ነው። ያው እንዳያችሁት የአማራ ፋኖ፣ የአማራ ልዩ ኃይል፣ የአማራ ሚኒሻ እየተጻፈለት ያለው ገድል እንግዲህ ውሸት አይደለም። የእናንተ ሰዎች ናቸው እየጻፉላቸው ያሉት። የትግራይ ማለት ሳይሆን የኦሮሞ የደቡብ ሰዎች ስለ አማራ ብዙ ነገር እየጻፉ ነው ያሉት። ያ ይሆናል ማለት ነው። ከዛስ በኋላ እርስ በርስ ትተራረዳለህ። አማራ በነገራችን ላይ እርስ በርስ አይተራረድም። የፈለገው ተአምር ቢሆን አማራ እርስ በርስ አይተራረድም። በፍጹም አይተራረድም። አማራ ለአማራ እርስ በርስ አይተራረድም። ሚንስ እናንተ ግን ከዛ ላይ ትተራረዳላችሁ። ከዛ ግን እንደፈለግን እንደ ድሮ እየመጣን አማራ እንቀጠቅጣለሁ ማለት አይቻልም። ምክንያቱም ኃይሉን ያጠናክራል። በቃ ዋጋ ይከፍላል አማራ ማለት። ስለዚህ አንዳንድ ሰው ዝም ብላችሁ የምትሳደቡ ፌስቡክ ላይ ያልሆነ ነገር ምናምን የምታወሩ ወደፊት እንዴት ነው እንደ ሀገር የምንቀጥለው? ህዝባችንስ እንዴት ነው? ኦልሬዲ በጣም በቂም ቂም እንያስካልን። ማይካድራ ላይ 600 ሰው አርዳችሁ እንደ በግ የሄዳችሁት እናንተ ናችሁ። እንደ በግ አርዳችሁ ሄዳችሁ አማራን አርዳ ለሰላሳ ዓመት የማይካድራ እኮ ምንም አይደለም። ለሰላሳ ዓመት ማአት ህዝብ ታርዷል። ከሰባት ስምንት የእናንተን ህዝብ እጥፍ የሚሆን ህዝብ አጥፍታችሁ ሄዳችሁት ከአማራ። የአማራ እናት ማህፀን የተባረከ ነው። ይወለዳል ይገና ምድሩ እንዳሸዋ እንበዛለን። ለምን? እምነታችን ጠንካራ ነው። የዋ ህዝቦች ነን፣ ስልጡን ህዝቦች ስለሆነን ሲፈጥረንም ምድራችን ገነት የምድር ገነት የሚባለው ምድር ላይ የጊዮን ወንዝ አያችሁት፣ ሰሜን ተራራ አማራ ነው። ያ ሁሉ ምድር ላይ ስር ነው እኛ የተፈጠር ነው። ያ ማለት ስንፈጠር ራሱ ቅዱስ ምድር ላይ ነው እግዚአብሔር የፈጠረን። ምድራችንን ባርኮ ነው ቀድሶ የፈጠረን። ይህንን ብዬ ስናገር ሞራላችሁን ለመንካት አይደለም። እናንተ አማራን ሞራል ለመንካት እናንተ የአማራን ህዝብ ለማጥላት በጣም ኤክስትሪም ሂዳችኋል። ኤክስትሪም ሄድ። እንደውም አማራ አሁን ነው ገና አፉን መክፈት የጀመረው። ቅርብ ጊዜ ነው አፉን መክፈት የጀመረው አማራ አሁን ነው። ምክንያቱም ገፍታችሁ የመጨረሻ ደረጃ ላይ ስላደረሳችሁ ማለት ነው። ከዚህ በኋላ ግን ማንም የሚመለስላችሁ የለም። ተከባብረን ነው የምንኖር። አሁን ኤሮፓያኖች እንደሚኖሩት ፈረንሳይና ስዊስ ተዋግተዋል፣ ቤልጅየምና ፈረንሳይ ተዋግተዋል፣ ጀርመንና ምናምን ተዋግተዋል። በኋላ ግን ሲያዩት ይህ ነገር የማያዋጣ አንዱ የራሱ ፓወር ስላለው የማያዋጣ እንደሆነ ሲያውቁት ግን ከዛ ይልቁንስ ተስማምቶ ኢኮኖሚን አንድ አድርጎ ህዝብን አዘንጦ ማኖር ይሻላል ብለው ስላሰቡ ይሄው ዛሬ ዓለምን የሚያንቀጠቀጥ ምድር መስርተዋል። ኢትዮጵያም ልትሆን የምትችለው የሚገባት እንደዛ ነው። ያም ሰልፊሽ ሳንሆን መሀይሞች ሳንሆን ማለት ነው። በጣም በሰለጠነ አካሄድ ከሄድን
በእንቢተኝነት ራያ ላይ ድፍረታቸው። ትናንትና ደግሞ የኦሮሞ ሰዎች ሄደው ደግሞ ራያ ኦሮሞ ናት ያማቸዋል። አሁን የማይሆን ነገር እኮ ነው። የማያዋጣ ምንድነው ትርፉ እንትን ስለሆነ እንዲህ አይነት የፖለቲካ ፕሮፓጋንዳ ቢቀርባችሁ ይሻላችኋል። ምክንያቱም ከዚህ በኋላ አማራ አይመለስም፣ ይገርፋችኋል። እውነቴን ነው የምላችሁ። ምንም አማራ ያው የታወቀ ነው ባለው ነገር። መንገድ ሁሌም ዋጋ የሚከፍለው ህዝብ ነው። ሁልጊዜም ዋጋ የሚከፍለው ህዝብ ነው። ህዝብ ዋጋ እየከፈለ ነው። የአማራ ህዝብ ለረጅም ጊዜ ዋጋ ከፍሏል። በማንነቱ ታርዷል፣ ተፈናቅሏል፣ ብዙ ነገር ደርሶበታል። ዛሬም ሌላው እየከፈለ ነው ያለው። ከዚህ በኋላ ቁጭ ብሎ ሶስት ጊዜ ማሰብን የመሰለ ነገር የለም። የሚረዳ ካለ ማለት ነው። ሌላው ዘመኑ እሳት ነው። ስልጣኔ በስቷል። ሁሉም ነቅቷል፣ ተነቃቅቷል። በእንቢተኝነትና በአምባገነንነት ማንም ሊያተርፍ እንደማይችል ኢትዮጵያ ውስጥ እየታየ ነው ያለው። ምክንያቱም ዛሬ የራያው ሰላማዊ ሰልፍ ምስክር ነው። ራያ ትናንትና ሙሉ ነው ምናምን የሚባለው ሰውዬ የሆነ ነገር ጻፈ በተባለው፣ ዛሬ የራያ ህዝብ ወጦ ሰላማዊ ሰልፍ እያደረገ ነው ያለው። ድንበራችንን አናስነካም እንሞታለን እያለ ስለሆነ እሳት ከመቀጣጠል ውጪ ኢትዮጵያ ላይ የእርስ በርስ ጦርነት ተነስቶ ሰው ደክሞ ንብረት ጠፍቶ አገር ፈርሶ ተመልሶ ይቅርታ ተሳስተን ነበር ተባብሎ ከመተቃቀፍና ህዝብን አጦ ንብረትን አጦ አብሮ ከመኖር ዛሬ ሶስት ጊዜ ቆሞ ማሰብ ስለሚያስፈልግ አመራሮች፣ የኢትዮጵያ አምባገነን አመራሮች፣ ከላይ ከታች ያላችሁ በእናንተ ድንቁርና ስለሆነ ህዝብ መከራ እያየ ያለው ቁጭ ብላችሁ ብታስቡ ጥሩ ይመስለኛል ብዬ ላለው። ህወሓት እጁን እንዲሰጥ የህወሓት አመራሮች እጁን እንዲሰጥ በሰላም የትግራይ ህዝብ ሳይጎዳ የተገነቡ ቤቶች፣ የተሰሩ ሀብቶች፣ ንብረቶች ሳይፈርሱ ህወሓት የሚባል ድርጅት እጁን ሰጥቶ በሰላም ነገሩ እንዲያልቅ የትግራይ ህዝብ ልቁንስ ዝም ብሎ አንዳንድ ሰዎች ከመጮህና ግፋ እንደዚህ በል ምናምን ከማለት ዘዴው እሱ ይመስለኛል። ከተቻለ አድርጉ፣ ካልሆነም እንግዲህ እንደፈለጋችሁ። ሰላም ዋሉልኝ፣ ሰላም እደሩ። ከልብ ወዳችኋለሁ፣ ከልብ አመሰግናለሁ።